ሰላም ሰላም ቆንጆች እንዴት ናችሁ? እንኳን በሰላም ወደ ኩዊንዛይን ቻናል መጣችሁ። ጽዮን ነኝ። እንግዲህ ዛሬ ያለኝን ነገር ለእናንተ ለማካፈል መጥቻለሁ። እሱ ምንድነው? ይህንን የሚመስል የቅንድብ አሰራር ነው። ቅንድባችንን እንዴት በፍጥነት መስራት እንደምንችል የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ለማየት ዝግጁ ከሆናችሁ ቀጥታ ወደዛ እንሄዳለን። ዛሬ እንግዲህ ላሳያችሁ የመጣሁት ቅንድቤን የምሰራው በኩል ነው። ኩሉም ይሄ ነው። ይሄንን ይመስላል። ማንኛውም መድኃኒት መሸጫ ቤት ውስጥ ታገኙታላችሁ። Maybelline Brow Ultra Slim ይላል። ከለር ሶፍት ብራውን ነው የምጠቀመው እኔ። ጫፏም እንደዚህ ሾል ያለች ነች፣ ለመቀባት ትመቻለች። ቀጥታ እንጀምራለን ማለት ነው። ስንጀምር ምን እናደርጋለን? እኔ መለካት አልፈልግም፣ ምክንያቱም ስለማውቀው ሁሉ ጊዜ ስለምሰራው ስለለመድኩት ቀጥታ ይሄንን ፊል በማድረግ ነው የሚጀምረው። መለካት የምትፈልጉ ከሆነና ቅንድባችሁ እንደዚህ እያጠረ እየረዘመ የሚያስቸግራችሁ ከሆነ ምን ታረጋላችሁ? ትለካላችሁ። ስትለኩ ምንድነው? ቀጥታ መጀመሪያ በዚህኛው አፍንጫችሁ ትክክል እመጣና እንዲቻ አረጋለሁ። ይታያችኋል አይደል? ሁለተኛዋ ደግሞ የምንለካው ከርብ የምናረግበት ቦታ ነው። እሱም በዚህኛው አፍንጫችን መጨረሻው እና በዚህኛው ባይናችን ትክክል እንደዚህ አድርገን ሁለተኛዋ እዚህ ጋር ነው የምንለካው። ሶስተኛውና የመጨረሻው ደግሞ ልክ እንደዛው እዚሁ አፍንጫችን መጨረሻ ላይና ይሄ የአይናችን ቅድ እሱን ተከትለን ሶስተኛው እዚህ ጋር ያቆማል ማለት ነው። እንደዚህ ያረጋችሁ ሁለቱንም ቅንድባችሁን ለክታችሁ መቀባት ትችላላችሁ። እንግዲህ ዛሬ እኔ ጀስት እንዴት ነው ስዕል ሰው ሰዓሊዎች ሲስሉ ልክ እንደዛው በስሱ ጫር ማድረግ ማለት ነው። እንግዲህ የየሰው ቅንድብ የተለያየ ነው። ሲቀጥል ቅንድባችን ሁለቱንም ቅንድባችን ራሱ እኩል አይደለም። አንዱ ቅንድባችን ብዙ ነው፣ አንዱ ቅንድባችን ደግሞ ስስ ነው። እና ያንን አስተካክለን እኩል አድርገን በዚህ በኩል መቀባት እንችላለን ማለት ነው። ኩሉ በጣም ምርጥ ኩል ነው። እኔ መቼም የማይለየኝ ከቦርሳዬ ውስጥ ቢኖር ይሄንን ኩል በጣም ነው የምወደው። ከላይም ልክ እንደዛው ታደርጉና ትኩረታችሁን ባዶ ቦታ ላይ ቅንድባችን የሌለበት ቦታ ላይ ለመሙላት ትኩረታችንን አድርገን የቅንድባችንን ቅርጽ ተከትለን መቀባት ማለት ነው። ቢጫጫርብኝም ቢነካካም ወይም ደግሞ ከመስመሩም ወጣው ቢልብኝም በኋላ ላይ ልክ መጨረሻ ላይ ቀብቼ ስጨርስ በከንሲለር አስተካክለዋለሁ። ስለዚህ አሁን ብዙም አልጨናነቅም። ወደዚህ ጋር ስንመጣ ልክ ይሄንን እንደሞላሁት ጥቁር አድርጌ አልቀባውም። እዚህ ጫፍ ላይ ልክ ናቹራል የራሴ ቅንድብ እንዲመስል አድርጌ በስሱ ነው መቀባው እና ታዩታላችሁ። እንግዲህ መጀመሪያ ግን ያው ከመስመሩ ጋር እንዲገናኝልኝ አገናኘዋለሁ። ካገናኘሁትም በኋላ በዚች በጫፏ ልክ እንደዛው በስሱ ሳልጫን ወደ ላይ ቀስ እያረኩ እንደዚህ አሳምረዋለሁ። እንደምታዩት ወደ ላይ እንደዚህ ስታረጉት ልክ የራሳችሁ ቅንድብ ነው የሚመስለው። ላይክ ሳጥን
ልክ እንደ ሳጥን አራት ማዕዘኑን ይዞ እንደገና ደግሞ እኩል ጥቁር ብሎ ጥቁር አድርጌ አልቀባውም። ውበትም የሚኖረው እንደዚህ ሲቀባ ነው። እዚህ ጋር ሳሳ ብሎ ቅንድብ የራሳችን ቅንድብ ራሱ የተፈጥሮ ቅንድባችን እዚህ ጋር ሳሳ ብሎ ሌላው ቦታ ጋር ሙልት ያለ ነው አይደለ? እንደዛው ነው መቀባት ያለብን ብዬ ነው ማስበው። ስለዚህ እንደዛ ነው ማደርገው ነኝ። የሚያምረውም እንደዛ ነው። እንደዛ ሲሆን ነው ውበትም የሚኖረው። ልክ እንደዚህ ቀብቼ ከጨረስኩኝ በኋላ ብለንድ አዋህደዋለሁ። ቆዳዬ ላይ የቀረ ወይም ደግሞ ጥቁር ብሎ ያለ ነገር ካለ በብሩሿ እንደዚህ ቀስ ብላችሁ ስታበጥሩት ይዋሃዳል። ለብቻው ምልክት ሆኖ ጥቁር ብሎ እንዳይቀመጥ ይሆናል ማለት ነው። ከበጠራችሁ በኋላ ደግሞ እንደገና ፊል ማድረግ ያለበት ቦታ መሞላት ያለበት ቦታ ጋር አለ ብላችሁ የምታስቡትን መልሳችሁ ታስተካክሉታላችሁ ማለት ነው። እንግዲህ ጨረስኩኝ ማለት ነው። ኩሌን ቀብቼ ጨረስኩ። ይሄንን ይመስላል። ከዛ ከጨረስኩ በኋላ የተጫጫረ ወይም የተነካካ ቦታ ቅርጹን የወጣበት ቦታ ካለ ምን አደርጋለሁ? በከንሲለር ነው ማስተካክለው። ከንሲለሪም ይሄ ነው። አንድ አይነት ብራንድ ነው ከኩሌ ጋር Maybelline ነው። ሱፐር ስቴይ ፉል ከቨሬጅ አንደር አይ ኮንሲለር ነው የሚለው። ከለሩ ደግሞ ካራሜል ወይም ደግሞ 40 ቁጥር። ይሄንን ምን አደርጋለሁ? እንደዚህ ወስድና እንዴ ነች የምትከፈተው ይውላችሁ። እንደዚህ ወስድና እዚህ እጄ ላይ ትንሽዬ በጣም ትንሽ ይሄን ሁሉ አልቀባም። እቺን አደርግና ምን አደርጋለሁ? ጠፍጣፋ ብራሽ ሊኖራችሁ ይገባል። እንደዚህ አይነት ጠፍጣፋ ብራሽ በትንሿ አደርግና ማስተካከል ጀምራለሁ ማለት ነው። አሁንም ካነሳችሁ እንደዚህ አድርጋችሁ እየጨመራችሁ የተጫጫረ ቦታ ካለ ቀስ አድርገን እንደዚህ እናስተካክላለን ማለት ነው። ከላይም ልክ እንደዚህ ብዙ ጊዜ እኔ ከላይ አልጠቀምም፣ ግን ከላይም እንደዚህ የተጫጫረ ነገር ያለ ከመሰለን ከላይም ልክ እንደዛው መስመሩን ጠብቀን እናስተካክለዋለን ማለት ነው። እንደዚህ በጣም ብዙ እንትን ኮንሲለር አትጠቀሙ። ከዛ በኋላ ምን አደርጋለሁ? እቺን ጣቴን ወስድና እዚህ ጋር ኮንሲለሩ የተቀባሁበት ቦታ ለይቶ ለብቻው እንዳይታይብኝ በዚች በጣቴ አዋህደዋለሁ ወደ ታች እያደረኩኝ ከሌላው ካልተቀባው ቆዳዬ ጋር እንደዚህ አዋህደዋለሁ። እንግዲህ ይሄንን ይመስላል። በመጨረሻ ደግሞ የምጠቀመው ምንድነው? የቅንድብ ጄል ነው። የቅንድብ ጄል የምጠቀመው በነፊት ቁጥር 3። ይሄ ምንድነው የሚጠቅመው? የቅንድባችንን ጸጉር አድርቆ ይይዝልናል። እዛው ባለበት በምታበጥሩበት ቅርጽ እንደዚህ ማበጠር ከሆነ ልክ እንደዛው እንዳለ ናቹራል አስመስሎ ያቆይልናል እስከምናስለቅቀው ድረስ ማለት ነው። ቅንድባችንን ለዛ ይረዳናል። አያችሁት አይደል ልዩነቱ?
ይሄንን ይመስላል። አንደኛውን ቅንድቤን ከካሜራ ውጭ ነው የሰራሁት ቪዲዮ ላይ ረጅም ሰዓት እንዳይወስድብኝ ብዬ ነው። እንግዲህ ቅንድቤ ይሄንን ይመስላል። በጣም በፈጣንና በአጭር ሰዓት ውስጥ እንዴት በኩል ብቻ ታክ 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 አድርጌ መስራት እንደምችል ነው ይዤላችሁ የመጣሁት። እናንተም እንደምትወዱት ተስፋ አደርጋለሁ። እንግዲህ የዛሬ የቅንድብ አሰራር ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ አድርጉ፣ ያ ደግሞ እኔን ይጠቅመኛል። ጥያቄ ወይም አስተያየት ካላችሁ ኮሜንት አድርጉልኝ፣ ለመመለስ ዝግጁ ነኝ። ሰብስክራይብ ማድረግ እንዳትረሱ። ይሄን ቪዲዮዬን ስላያችሁልኝ አመሰግናለሁ። እንደገና ደግሞ ይሄንን ቪዲዮ እንድሰራ ለገፋፋችሁኝ በሙሉ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ባይ